ينطيك عقل قلوت ودي لمات ودي عمتشوت ينطيك سلت عنيك لانتم لانشيم لوقني ينطيك عقل قلوت يا عقر برهان يدقيت بلات ينطيك ايكونومي يدقيت ماما تشكاني عودة إلكتريك. يأيتيوبيا إلكتريك عقل قلوت يعقل قلوت أسد عطون لما شاشالنا يدنبنو تشونر كاتا لما صدق وقتو يدرس بطني تكنولوجيا ماراج بيجيزيو سرالي سيول كويتوال تكنولوجين لعقل قلوت متكمن زرفة بزوت اكميتاوشن دالوت يتاوكال جيزينا انجلتن كمك النس بالفة أسراروش كورك أتنككي يسعدون ديهونو يكزال يدريدوا ريجن إلكتريكا قلقلوت ببكلو تكنولوجين بمتكم يتشالي يأقلقلوت هسات أتنا يتقلقا إركاتان إيارقا قطو كمتو ريجنوش أندونو يتجنا سراوتشن لما كون تتأياك إنت النا قلس إنت بتقوع مسراتن يوزند لما فترنا سراوتشن بقارها لما سرات يدريدو عريجن إلكتريكا قلقلوت بسرا لا يهوالو ما تقبريا زرفة بزوتكم إيا بركتنو تكنولوجين كما تكامانسار عند دريدو أسترار إلكتريكا قلقلوت لليلو تشر يونو تمساليت بميهون ملكو يا إي سواني software platform عند رجل براس عقم عبال سجن يكو تطر سرعتون بمعزمان تطيق إنه دلنا قلت أنه يالبت سرعت تقبرنال السنم من دلنو كداند دمنا كومبلين ويم دمو مبرات بميقارب بس كزي يبسلك بنزاي سلك مسمر ثواني عند مست لا يدولو يمياس مزقب بسرعت على كدام مثيل إيه سوفتوير ثابة لتقبه في تمن سرعو مانوال ويم ورقت لاي سيوي تجنا سرعت تاتمونا برمي متاو ككرب كجات وديين براس عقم براس باي اوتوميشن كفل بكل يعني مفتير بما بلصق يا دمبنيو كماس مزجب جمرو سراتنيوچوم كومونيكيت يميادرغوبتن بتام سمارت يونا بلاتفورم براس عقم مابلصقن يسرانبت نو منغنيو تلقو تكمل دنو دمنياو زمناي بونا يتم بوتا سايد 24 ساعات اگر گلوت يميسط 845 يتري ماكل لاي ايان داندو پرسونال انفورميشنوچون تمزگبو يميا ياگاتمو يا مبرات قوار مكنيات واننيا مكنيات مندنا يميلون نگر بزا ب سوفت ويرو لاي بماسفر باگبابو بماسفر درو بورقات يمزگبي نبرون ወደ ሲስተምና ዳታ ቤዝ ላይ ስቶር የማድረግና አንድ ማንኛውም ሰው ኦዲተርን ጨምሮ ወይም የውጭ አካል ቢመጣ 3 አመት 4 አመት በፊት የተመዘገበውን ሲስተም ላይ የምናገኝበትና እንዱም ደግሞ ስታንዳርድ ያው ተቋማችን አሁን ከጊዜ ወደ ጊዜ ራሱን በቴክኖሎጂም በተለያዩ ነገሮችም እያሻሻለ በዚህ የመጣ ያለ ተቋም ነውና ያ ከመሆኑ አንፃር ዜጎች ወይም ደግሞ የኛ የድሬዳዋ ስራሌት ካሉ ደንበኞች የምንተራደበት ወይም አገልግሎት ስንሰጥ የዜጎች ታርታር ወይም ስታንዳርድ አስቀምጠን ነው አንድ ደንበኛ በተመዘገበ በአራት ሰዓት ውስጥ ምላሽ ማግኘት አለበት የሚል የዜጎች ታርታር አለ ስለዚህ በዛ ሶፍትዌሩን ያንን ነገር በማካተት በስታንዳርድ ለደንበኞቹ አንድ ደንበኛ አስመዝግቦ በአራት ሰዓት ውስጥ የሚሰጥበትን ምን ያህል ፐርሰንቱን በስታንዳርድ ሰርተናል እንደም ደግሞ የብልሽቱ አይነትና መጠን ከፍተኛ ሲሆን በስምንት ሰዓት እያለ የሚሄድበትን ነገር እዛው ሲስተሙ ላይ የሚያሰፍር ነው የድሬዳዋ ሪጅን ኤሌክትሪክ አገልግሎት በቴክኖሎጂ እየተተገበሩ ከሚገኙ ስራዎች አንዱ ቅሬታዎችን በማስተናገድ መፍትሄ ለመስጠት ስራ ላይ ያለው አሰራር ይገኝበታል ይሄ ተቋም አገልግሎቱን ለማዘመን አገልግሎቱን በቴክኖሎጂ ለማሳለጥ ሰፊ ስራ የአርፒ ሞጁልን ትግበራይ በማድረግ ሰፊ ስራ እየሰራ ያለበት ሁኔታ አለ በዚህ መሰረት ደንበኛ በአካል መጥቶ ሲያቀርብ ኮምፕሌን ማኔጅመንት ሲስተም የሚባል ሞጁል አለ የደንበኛን ቅሬታ ምን መዘግብበት ቅሬታው ምንድነው ለምሳሌ ከቢል ጋር የተያዘ አለ ከሜትር ጋር የተያዘ የተለያየ ቅሬታ አይነቶች አሉ
በየአይነታቸው ሲስተም ላይ የተመዘገቡ እንደሱም የሚፈቱበት መቼ ተመዘገበ ያልተፈታ ከሆነ ፔንድ ሆኖ ይቀመጣል መቼ ተጠናቀቀ እኛ የዜጎች ቻርተሮቻችን በምን ያህል ጊዜ ማስተናገድ አለባችሁ ብሎ የሚያስቀምጡን በዛ ልክ እየገመገመን ተቋቡም ደንበኛ ተኮር ስራ ለመስራት ዜጎቹን አገልግሎት የሚያገኙ ደንበኞችን ቢያንስ በስታንዳርድ ለማስተናገድ ጥረት እያደረግን በቢኤስሲሲ ምዘና በተለያዩ ምዘና ስርዓቶች ውስጥ በማቀፍ አገልግሎት መስጫ ማዕከላቶችን ሰራተኞችን እየገመገመን እያየን እያሻሻለን እየሄድን ያለንበት ሁኔታ ነው ያለው። ለቁጥጥርም እንዲያመች ያ ሶፍትዌር ሲበለጽግ በማንኛውም ሰው አክሰስ እንዲደረግ ነው። ያ ማለት ምን ማለት ነው? በኮምፒውተርም ሊሆን ይችላል፣ እጃችን ላይ ባለ ስልክም ሊሆን ይችላል። በተለያዩ ዘመኑ ባፈራቸው የኤሌክትሮኒካል መሳሪያዎች ያንን እንትን ቤታችንም ሆነን ከስራ ሰዓት ውጪ ቤታችንም ሆነን ከስራ አስፈጻሚ ጀምሮ የሚከታተልበትና ግልጽነትና ተጠያቂነት ያለበትን አሰራር መዘርጋት አስችሏል። ሁለት ቀደም እንዳልኩት ያው ስታንዳርድ ወሳኝ ነው ለአንድ ተቋም አንድ ዩቲሊቲ አወይ ማገልግሎት የሚሰጥ ተቋም መጀመሪያ ራሱን ከስታንዳርድ ሲስተሙን ወይም ደግሞ ሰርቪስ ዴሊቨሪ አገልግሎቱን በስታንዳርዳይዝ አድርጎ ለደንበኛ ከማድረስ አንጻር ያ ሶፍትዌር እንግዲህ ከፍተኛ ሚና እየተጫወተ ይገኛል ማለት ነው። ኃላፊዎችም ያንን ሶፍትዌር በመጠቀም የመቆጣጠር አቅጣጫዎች የማስቀመጥ ያንን እያዩ ደግሞ ፈጣን ምላሽ ከመስጠት አንጻር ነገሮችን በቀላሉ እዛ ሶፍትዌር ላይ ሊጠቀሙ አስችሏቸዋል። ቴክኖሎጂን ከመጠቀምና የደንበኞችን አገልግሎት ከማቀላጠፍ አኳያ ብዙ ስራዎች ተሰርተዋል። በተለይ ይሄ ሪጅን ለሌሎቹም ተመክሮ ይሆናል ተብሎ የሚታሰበው የቴክኖሎጂ አጠቃቀም ነው። የኦፕሬሽኑ የሚመራበት አግባብ በዚሁ ሪጅን የተፈጠሩ አፖች አሉና በዛ በመጠቀም ያው የደንበኞቻችን አገልግሎት ለማቀላጠፍ ተችሏል። ምናልባት ፕራክቲካሊም እሱን ያያችሁ ይመስለኛልና እሱን መጠቀም ከጀመር በትክክል የደንበኛን እርካታ ማረጋገጥ ቁጥሩ ምንም ይሁን ምን ይሄን ያህል ነው ብሎ ለመናገር ይችላል ማለት ነው። በኦፕሬሽን ሳይዱ ማለት ነው። በቴክኖሎጂ ታግዘው አሁን ላይ ከፍተኛ ውጤት ያመጡና የተገልጋይ ቅሬታዎችን በዛው ልክ እየፈቱ ከሚገኙ ያገልግሎት ክፍሎች የሚመደበው ሌላው ያስቸኳይ ጥገና አገልግሎት ነው። ይሄ የሚባል ክፍሉ አሁን የሚገኝበት ክፍል የኢመርጀንሲ ሞኒተር ክፍል ነው፣ ያስቸኳይ ጥገና ማለት ነው። ከደንበኞች የሚመጣ ማንኛውም ጥያቄ በስልክ ሲደወል ያ መረጃ ኦፕሬተሮች ተቀብለው ሪከርድ አድርገው የሚያስተናግዱበት ነው። ዋናው ምንድነው ከዚህ በፊት ይሰራ የነበረው ያንዳንዱ ደንበኛ መጥቶ ፊዚካሊ መጥቶ ነበረ ቅሬታውን የምንቀበለው ማለት ነው። ያ ቅሬታውን የምንቀበለው በማኑዋል ነበረ፣ መዝገብ ላይ ተመዝግቦ ያ በመዝገብ ላይ የተመዘገበው ለቴክኒሻኖቹ ተጽፎ ነበረ የሚሰጣቸው። ከዛ ያን በወረቀት የነበረውን ምልልስ ደንበኛ እዚህ ይሰለፋል። ልክ ቢል እንደሚከፍለው ተሰልፎ ለቅሬታ እንደዚህ ለሚፈቱ ነገሮች ተሰልፎ በኋላም ደግሞ ተመዝግቧል፣ አልተመዘገበም፣ ተሰርቶላል፣ አልተሰራለም የሚል ብዙ የእንትን ክፍተቶች ነበሩት። እና ይህንን ሲስተም ከጀመርን በኋላ እንደምታዩት አንድም ደንበኛ የለም። ሙሉ በሲስተሙ ስለሚስተናገድ አንድ ደንበኛ በ8145 አጭር ኮድ አለ ስልክ ቁጥር። እነዛም ሁለት ኦፕሬተሮች አሉ። ሁለቱም ላይ በሴም ታይም ሲደወል ሁለቱም ያስተናግዳሉ፣ እንደ ድሬዳዋ ከተማ ጠቅላላ ማለት ነው። ይህንን ዴቨሎፕ ካደረግን ኦልሞስት ከሁለት ዓመት በላይ ሆኗል። እንደ መረጃ እዚህ ላይ የዳታውን እያየው ስነግራችሁ ከረንትሊ በአሁኑ ሰዓት ማለት ነው እስከዛሬ ይህንን ሲስተም ከጀመርን ወደ 38253 ጥሪዎችን አስተናግደንበታል። ከሁለት ዓመት በፊት ነው የጀመርነው። ከነዚህ ውስጥ 28764ቱ ትክክለኛ መልስ ተሰጥቷቸዋል። ከነዛ ውስጥ ደግሞ 3187ቱ ደግሞ በተለያየ ምክንያት ደንበኛ ሲደወልላቸው ስልክ ሳያነሱ
ሲቀሩ ድጋሚ እንዲያስመዘግቡ ወደ ብላክ ሊስት ውስጥ ይገባሉ። ለሌላ ደግሞ የእንደዚህ ፖል ምናምን ሲወድቅባቸው ሌሎች ክፍል ነው የሚሰሩት። ለነሱ ክፍል ደግሞ ትራንስፈር ተደርጎ የተሰራ ወደ 1717 አካባቢ አለ። አሁን በዚህ በመነግራችሁ ሰዓት ደግሞ ሚዲያት ላይ ተመዘገበ ያን ደንበኛ ዳታ አለ እዚህ ላይ። ሲቀጥል ደግሞ ኦሬዲ ለስራ ተዛዥ የተሰጡ እዚሁ በስክሪን ላይ ያሳያሉ። ወደ 200 ምናምን እንትኖች እየተሰሩ ያሉ ቦርድ ድራቸዋል ተሰርቶ ያለቆ 6 አሉ። እና ጠቅላላ ምንድነው አሁን ይሄን እንዲስነግራችሁ በከለር ኮድና በቶታል በቁጥር በካረንትሊ ምን እየተሰራ እንደሆነ ኢዝሊ በማየት ብቻ ማወቅ እንችላለን ማለት ነው። ቀደም ሲል አገልግሎቱ በወረቀት ይከናወን የነበር ሲሆን ከመረጃ ያያዝ ጀምሮ ሰፊ ክፍተቶች ይስተናገዱበት ነበር። አሁን ላይ ቴክኖሎጂው ሁሉ ነገር እየቀየረው ይገኛል። ከዚህ በፊት እንደነገርኳቸው የነበረው በማኑዋል ጊዜ አይደለም የተመዘገበው ውዛት ማመቼ የተመዘገበ አስመዝግበሃል ወይ ተሰርቶልሃል ወይ ምንም ኮንትሮል ማድረግ አይቻልም። እና ይሄ ሲስተም የሰጠው ትልቁ አንዱ በ8145 አጭር ቁጥርንም አንድ ላይ ያይዘን ነበር የጀመርነው። አንደኛ ኢዚሊ መደወል ይችላል፣ ሁለተኛ የተመዘገበውን መረጃ ኢንዲቴል መከታተል ይችላል። እስከ ስራ አስፈጻሚ ድረስ ቢሮ ቁጭ ብሎ ኢቨን በሞባይሉ ቁጭ ብሎ እያንዳንዱን ፎሎ አፕ ማድረግ ይችላል። ደንበኛውም ኢዚሊ አሁን ለምዶታውን በዚህ 2 አመት በጣም ለምዶት ተመዝግብልኝ ተመዝግቦልኛል በዚህ ስልክ ቁጥር ቼክ አድርግልኝ እስከ ማለትም ደርሶ መረጃውን ኦልሞስት እንደ ድሬዳዋ እንትን አሁን ኦሬዲ እንትን አድርገናል ልምድ አድርጎ ሆኗል ማለት ነው። ለይ ሲስተም ለደቂቃ ቢቋረጥ ኢፌክቱን ታየዋለህ። ደንበኛው እዚህ ድረስ እስከ መምጣት ይደርሳል። ስልኩ የሆነ ችግር ቢያጋጥመው እዚህ ድረስ እስከ መምጣት ይደርሳል። በፊት ግን ስልክም ይያለ ምንም ይያለ እዚህ ድረስ ይመጡ ነበር። እና ይሄ ሲስተም ትልቁ አንድ እንትን ያደረገው ያ ነው። ሁለተኛው እንደ ሆል ጥቅም እንደ ሪፖርት ኢዚሊ በአንድ ሳምንት ውስጥ ምን ያህል አስተናገደን የሚለውንም ሪፖርቱን ጀነሬት አድርጎ ኢዚሊ በኤክሴል ኤክስፖርት ተደርጎ ማየት የሚቻልና ሪፖርቱን መከታተል የሚቻልበት። ሌላው ትልቁ አድቫንቴጅ ደግሞ የትኛው አካባቢ ነው በተደጋጋሚ የሚያስመዘግበው ፎር ፊውቸር ያንን ኤሪያ ላይ እንትን ለመውሰድ አክሽን ለመውሰድ የማሻሻያ ስራ ለመስራት የዚህን ሪፖርት አናሊሲስ ወስዶ በተደጋጋሚ ከኤሪያ ነው መዝገባው የሚደረገውና መብራት ችግር የሚያጋጥመው መጥፋት ለአናሊሲስና ለሪሰርችም መረጃው ኢዚሊ ማግኘት ይቻላል። ትሬኪንግ ሜተዳችን ዘመናዊ ከማድረጉ ባሻገር ያገልግሎት የመብራት መቋረጥ ቆይታ ጊዜውን ጋፖቹን ከማጥበብ አንፃር ሰፊ ጠቀሜታ አለው ማለት ነው። ስለዚህ ይሄ ስካዳ ሲስተም ዋንኛ ጥቅሙ ምንድነው? ዲስትሪቢዩሽን ኔትወርክ ማኔጅመንታችንን ስማርት ከማድረጉን ባሻገር ሪፖርቶቹንና መሰል የዲስትሪቢዩሽን ክንውን ተግባራትን በቀላሉ እንድናገኝና በቀላሉ እንድንጠቀም ያደርገናል። ከስታንዳርድም አንፃር ነገሮችን የምንለይበት ሰፊ የሆነ መካኒዝም በዛ ፕላትፎርም ላይ አለ ማለት ነው። ከኃይል መቆራረጥ ጋር ተያይዞ የሚያጋጥሙ ችግሮች በዋናነት የሚፈቱት በዚህ የደንበኞች አስተያየትና ቅሬታ ማስተናገጃ ክፍል ሲሆን በየጊዜው የኤሌክትሪክ መጠነ መቋረጥና ድግግሞሽን መቀነስ ተችሏል። ኦፕሬተሮቹ መዝግበው እንደ ኢሚዲየትሊ እንደመዘገቡ አውቶማቲካሊ የቴክኒሻል ሱፐርቫይዘር አለ። ቴክኒሻል ሱፐርቫይዘሩ አውቶማቲካሊ ደርሷል። ልክ እዚህ ጋር ኦፕሬተሩ አስተመዘገበ ምን ምን ይዛል? የደንበኛው ሙሉ መረጃ ስልክ ቁጥሩን ሁሉ ነገር ይዛል። ከየት አካባቢ ነው መቼ ነው የጠፋበት ምንድነው የተደረሰበው ችግርና በስንት ሰዓት ነው የሚለውን ሁሉ መረጃ ይወስዳሉ። ልክ ያን መረጃ እንደወሰዱ አውቶማቲካሊ ያ መረጃ በሲስተም ላይ እንትኑም ደግሞ ሱፐርቫይዘሩ አውቶማቲካሊ እሱም ደግሞ ፕላትፎርም አለው በዛ ፕላትፎርም ላይ ኢሚዲየት የተመዘገበው ይደርሰዋል። ልክ ያይና ለተረኛ ቴክኒሻን እዛው ጋር አሳይን ያደርግለታል። ልክ አሳይን ሲያደርግ ተረኛ ቴክኒሻውም ከነ መኪናው አንድ ሌላ ታብሌት አላቸው እዛው ባሉበት ሆነው ይደርሳቸዋል ማለት ነው። ልክ ይሄንን ፍሎስን ምን ምን መረጃ አለው ደንበኛውን ታርጌት ምን እናደርግበት አንደኛ ተረኛ ምን እንከታተልበት ቲቲ ነምበር ሲስተሙ ራሱ ይሰጣዋል።
ماشي من كترنا سكينس نمبرون مالنا كليلوش ليلوشون كده من تنو كلام تكتلاش من كده تلبت نيكست من تنو دم بينيو تيتي نمبرو بتج أماري بسلكو كترو ماس مس جبوننا على ماس مس جبون بسلكو كتروم تريس النارجو على مالنا سلزي عند دم بيني اس مس جبوا لي بسلكو كتروم كنا جرين يزيف سيستم هم تيا ماشي تمس جبا تمس جبوا لي يميلون تا إيفنيف استاتسون تسرطولة تلاقي ألف سبعة إنو لو هاندلي هذا الجالي سماني عند أربعة مست يه ميديم فولتج ريابيتيشن سولاي بدم مسرات هاتشن إنه ولتني على مو بزك تاني مسمرم كاتنا نو تنا تكوايا سولاي مشجرين دال بن سلاجم متن ولتولاي أتكورن سرع لبلنا البتلي جت أرو ورسا وكوابي بتلي جامي ميكوارت بسلاله سونو ريدي بتنات يتلايونا بقدام تكتل تكامتو بيورو يتجمعون من عالهيدنا ከዛ በኋላ ለደንበኛ ምን ያህል ሪሊፍ ሰጠ የሚለውንም እየገመገምን እንሄድበት አግባብ አለ ኦሬዲ አሁን እንዳያይኩትም ወደ ስራ ተገብቷል እሱም መንዝሊ ሪቪው ያረግን እንሄድበት ይሆናል እርግጠኛ ሆነን እናገረው ለሚቀጥለው የደንበኞቻችን በዚህ አግባብ የሚነሱ ቅሬታዎች ሙሉ በሙሉ ይቀረፋሉ ብለን እንደፈረን ባንናገርም በእጅጉ እንቀነሳለን የሚል ትንቢት ነው ራኛል ማለት ወማችን የስምንቱ ከተሞች የማሻሻያ ሲሰራ የስካዳ ሲስተም ኮንትሮል ተሰርቷል። ይሄ ስካዳ ሲስተም አንደኛ ከተገበረባቸው የኛ ተቋም የኛ ሪጅን ነው። አሁን ያለንበትም ተቋም የእንትኑ ቢልዲንግም የስካዳ ሴንተርም ጭምር ነው ላይ ታይታለች። ይሄ ምንድነው ፕሮጀክቱ ካቨር ያደረገው የኤምቪ ላይኖችን ነው ከፍተኛ መስመሮች ከሴብ ስቴሽን የሚወጡ አምስት ፊደሮች አሉ። እነዛ አምስት ፊደሮችን በሲስተም ኮንትሮል ተደርጎ ማጥፋትም ማብራትም ኮንትሮል ማድረግም ይችላሉ። እነዚህ ስቴሽኖች ልክ የዛ ስቴሽን ያለበት የሆነ ኤሪያ ላይ ቢጠፋ ማለት ነው። እዛ አካባቢ እንዳለ የት አካባቢ እንደጠፋ ሲስተሙ ይናገራል እዚ ኮንትሮል ያደርጋሉ። ከዚህኛው ጋር እንደነጻጸረው ደግሞ ይሄኛው ኤልቪ ነው ከትራንስፎርመር በኋላ ያለ ነው። ትራንስፎርመር በኋላ ያለው ይሄ ስካዳ ሲስተም አላካተተውም ፕሮጀክቱ። ስለዚህ ትራንስፎርመርን ኮንትሮል ያደርግም ማለት ነው። ስለዚህ ያን ደንበኛ ቢጠፋት ከትራንስፎርመር ጋር የተያዘ ችግር ነው እንጂ ዋናው ከስካዳ ዋናው ከፍተኛው መስመር አይወጣም። ስለዚህ አብዛኛዎቹ በዚህ የሚመዘገቡት ከትራንስፎርመር እስከ ቤታችን እና እስከ አገልግሎት ቦታ የሚሄዱትን ስራዎች ነው። እንደ ከተማው ግን ትልቅ ፊደሮች ከሰብስቲሽን የሚወጡ አምስት ፊደሮች ላይ በሚያጋጥሙ ችግሮች የቱ ጋር ጠፋ የሚለውን ስካዳ ኮንትሮል ያደርጋል ማለት ነው። ወደ ፕላትፎርሙ ስንሄድ እንዴት ነው ይሄንን የተሰራውና እንዴት ነው በምን ፕላትፎርም ላይ ነው የምንጠቀመው የሚለውን ስመጣ የተጠቀምንበት እንትን ጊዜው ቴክኖሎጂው ባሁን ጊዜ እንዳለ አብዛኛው ማለት ይችላል ክላውድ በሚለው ኢንቫይሮንመንት ላይ በኢንተርኔት ነው የምንጠቀመው ሁሉም ነገር። ስለዚህ ያለውን የቴክኖሎጂ በመጠቀም የኢንተርኔት ክላውድ ሰርቪስ የሚሰጡ ድርጅቶች አሉ። አንዱ ቴሌ ነው። እዛ ላይ የሰራን ዴቨሎፕ ያደረግነውን ሲስተም እዛ ላይ እናስቀምጣለን። ኢዝሊ እኔ የሰራሁትን ባለውበት ቦታው እኔ ባካፕ ወስዳለሁ ከታተላለሁ ያንዳንዱን ነገር ሰፖርት አደርጋለሁ ባለውበት ሆኜ። እዛ ላይ በመሆኑ ክላውድ ላይ በመሆኑ በተሰጠው በዶሜን አድሬሱ ኢዝሊ በላፕቶፓቸውም በሞባይላቸውም ባሉበት ራ ኢንተርኔት አክሰስ ባለበት ኤሪያ ጠቅላላ ይሄን ሲስተም አክሰስ ማድረግ ይችላል። አንዱ ትልቁ አድቫንቴጅ ቴክኖሎጂ ያመጣልን እንት ነው። ሲቀጥል አደረጃጀቱ የፕሮሰሱ ኦፕሬተሩ አለ። ኦፕሬተሩ ይመዘግባል ልክ እንደመተዘገበ ለሱፐርቫይዘሩ ይደርሳል። ሱፐርቫይዘሩም የሚከታተልበት ፕላትፎርም አለው። ከዛ ቴክኒሻኖቹ ምንድነው የነሱ ስራ ኢሚዲየትሊ የነሱም ድርጅቱ ያስቀመጠው ስታንዳርድ አለ። በዛ ስታንዳርድስ መመለሳቸውን ስታንዳርድም ይከታተልባቸዋል ሲስተሙ። ለምሳሌ አንድ ቀላል ስራ ከተመዘገበ በአንድ ሰዓት ውስጥ መልስ ማግኘት ይጣለበት ይላል። ያንን በአንድ ሰዓት መመለሱን ሲስተሙ ይቆጣጠራል። መቼ ተመዘገበ መቼ ሰራው ልክ ሰርቼ ጨርሻለሁ ሲል አውቶማቲካሊ ይሄን ያን ሰዓት ፈጅቶብሃል ብሎ ያንን ስታንዳርድ ይዝበታል። እንግዲህ በኋላነት በሁለት መልኩ ነው የሚያቀርቡት። በተለይ ከዚህ ከመስበር መቆራረጡ ጋር ተያይዞ በስልክ ያቀርባሉ ደንበኞች። እኛ ደግሞ እንደ ድሬዳዋ አስተዳደር ቢያንስ የደንበኞችን ቅሬታ የምንቀበልበት አጭር የስልክ ቁጥር 8145 የሚላለን። ይሄም እንግዲህ አፕ ነው አፕሊኬሽን ነው። በዚሁ በሪጅኑ ባሉ ሰራተኞች አቅም የበለጸገ ሶፍትዌር ነው።
በዚህ በመቀበል ነው እንግዲህ በተለይ ከመስበር መቆራረጡ ጋር ያለውን ቅሬታ የምናስተናግደው። እንግዲህ አንድ ደንበኛ የመስበር መቆራረጥ አጋጥሞት ሲደውል የደንበኛው ስልክ የደንበኛው መረጃ ስፔሲፊክ ቦታ ይመዘገባል። ልክ ሲስተም ላይ ሲመዘገብ የተመዘገበበት ቀናል። ከዛ በኋላ ስራው እስከሚያልቅ ድረስ ክትትል አለ። በሲስተም ላይ ስለሚመዘገብ ማለት ነው። ክትትሉ ምንድነው? ከተመዘገበ በኋላ በየቀኑ የሚገቡ የሽፍት ሰራተኞች አሉ። ለነሱ አሳይን ይደረጋል። ልክ ስራው ሲያልቅ ደግሞ ኮምፕሊት ይባላል ማለት ነው። ስለዚህ ከተመዘገበበት እስከ ተጠናቀቀበት ያለውን ጊዜ ማወቅ እንችላለን። የድገት ማማ ተሸካሚ አውደ ኤሌክትሪክ